እንዴት ናችሁ ጓደኞቼ? ሰላም ናችሁ? እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። ጓደኞቼ በቪዲዮ ከተያየን በጣም ረጅም ጊዜ ነው። ቢያንስ ከአንድ ዓመት በላይ በቪዲዮ አልተያየንም። ለማታውቁ ልጆች ተስፍሽ እባላለሁ። TSTF የዩቱብ ቻናሌ ስም ነው። ሰብስክራይብ አድርጋችሁኝ ይኸው ስክሪኑ ላይ እንደምትመለከቱት ዩቱብ ላይ ገብታችሁ ሰብስክራይብ አድርጉኝ። ፌስቡክም አለኝ። ፌስቡክ ሄድም ፎሎ አድርጉኝ። TSTF የፌስቡኬ ስም ነው። ፎሎ አድርጉኝ። ይሄኛው ደግሞ አካውንቴ ነው። አካውንቴንም በመግባት ፎሎ ማድረግ ትችላላችሁ። ለማታውቁኝና ለአዳዲስ ልጆች ራሴን ላስተዋውቃችሁ። በፌስቡክ ላይ የተለያዩ አይነት ነገሮችን ሳቀርብ እነሆ አሁን ሶስተኛ ዓመቴ በቅርብ ይመጣል ብዬ አስባለሁ። እግዚአብሔር እድሜ ከሰጠን ብዙ ተማምረናል፣ ብዙም እየተማርን ነው፣ ብዙም ነገር እየሰራን ነው እና ዛሬ ሁለት ነገሮች ልነግራችሁን የመጣሁት። የመጀመሪያው እየሰራሁት ላለው ስራ ትልቁን ድርሻ እየተጫወታችሁ ያላችሁ እናንተ ናችሁ። የመጀመሪያው ምስጋና ነው። እጅግ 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 በጣም ነው የማመሰግናችሁ። በተለይ ከአፕሊኬሽኑ ለሁለት ዓመታት ያህል አፕሊኬሽን ሳስተምር በርካታ ትምህርቶችን በርካታ ኢቭን ስለ ስልክ የማታውቁ እንኳን ልጆች በድፍረት ስለ ስልክ መነካካት የቻላችሁ ልጆች ስላላችሁ በጣም ነው ደስ የሚለኝ። በዚህ በጣም ነው ፕራውድ የምሆነው፣ በእናንተም ማለት ነው። እናንተም ስለምትሰሙኝ ስለምትከተሉኝ፣ የምናስተምራችሁ ወይም የማስተምራችሁን ነገር ትረስት እያደረጋችሁ ስለተከታተላችሁ ነው እዚህ ለመድረስ ትልቁ ምክንያት ማለት ነው። ከዚሁ ጎን ለጎን ደግሞ ከቅርብ ጊዜ ወዲህ ማለት ነው በ2016 የጠፉ ሰዎችን አልፎ አልፎ ፖስት አደርግ ነበረ። ባለፈውም እንደተናገርኩት ከ24 ዓመት በላይ የተለያዩ ቤተሰቦች ተገናኝተዋል፣ ደስታቸውን አቅርብ ያለው። ከዛ በኋላ ስፔሻሊ ከሁለት ወር በፊት ግን በጣም በከፍተኛ ትኩረት ነው ስሰራው የነበረው እና በጣም ውጤታማ አድርጎኛል። እስከ ዛሬ ድረስ በአካውንቴ ላይ ተፖስተው ወይንም ደግሞ በፌስቡኬ እና በአካውንቴ ላይ የአፋልጉኝ ማስታወቂያዎች አድርጌ 9 ሰዎች ተገኝተዋል። ፖስት የተደረገው ወደ 15 ነው። ከ15ቱ በጣም በሚደንቅ መልኩ 9 ሰዎች ቪዲዮም ለቅቅ ያለው አይታችኋል፣ ተገኝተዋል። ከቤተሰቦቻቸው ጋር ተገኝተዋል። ቪዲዮ ያልተሰራው የአንዲት ልጅ ብቻ ነው። እሱም ፍቃደኛ ስላልሆነች፣ ባሏም ፍቃደኛ ስላልሆነ፣ ፓብሊክ አልሆነም። ከቤተሰቦቿ ጋር ያወራነውን የስልክ ዲያሎግ ፍቃደኛ ስላልነበሩ እሱኛውን ብቻ ነው ፖስት ያላደረኩት። ዩቱብ ቻናል ላይ ገብታችሁ ማየት ትችላላችሁ። ወንዶች፣ ሴቶች፣ ትልልቆች፣ አዋቂዎች በጣም በሚገርም ሁኔታ ከቤተሰቦቻቸው ጋር ተገናኝተዋል። በዚህም በጣም ደስ ብሎኛል። በተለይ ወላጆች፣ እናቶች ለረጅም ዓመታት ልጆቻቸውን ጠፍተው ሲያገኟቸው ያለውን ደስታ በስልክ ሳወራቸው በስልክ ዲያሎግ ሳደርግ ደስታቸውን ግማሹ በደስታ ብዛት ማልቀሳቸውን ምናምን ሳይ በጣም ነው ደስ ያለኝ። ግን ዋናውን የትልቁን የአንበሳውን ድርሻ የምትጫወቱት እናንተ ጓደኞቼ ናችሁ። ሼር በማድረጋችሁ፣ ኮመንት በመስጠታችሁ፣ ላይክ በማለታችሁ በከፍተኛ ሁኔታ ይህንን ትተባበሩኛላችሁ። ሌላው በመላው ዓለም የምትከተሉ ልጆች ልክ የሆነ ነገር ፖስት ሳደርግ ያንን ነገር ለመርዳት በስልክ በጣም የምትደውሉ ልጆች አላችሁ። በተለይ ከአውሮፓ ላይ በሊቢያ በኩል የሚጓዙ ተጓዦች አብዛኛዎቹ አውሮፓ ላይ ነው የሚገቡት። አውሮፓና ጣሊያን፣ ፈረንሳይ፣ ጀርመን፣ በተለይ ፈረንሳይ ላይ ቴንክ ዩ ሶ ማች፣ በጣም እጅግ በጣም ነው የተባበራችሁኝ። አረብ ሀገሮች ላይ ደግሞ ሲሆን በተለይ ሳውዲ ላይ ለሚሆኑ የሳውዲ ልጆች በእውነት በእውነት ከልብ ነው የማከብራችሁ፣ ከልብ ነው የማመሰግናችሁ። በጣም በከፍተኛ ጥረት ነው የምታግዙኝ እና እኔ ፓብሊክ ላውጣው እንጂ እኔ ቪዲዮ ልስራለት እንጂ ትልቁን ድርሻ ግን እየተጫወታችሁ ያላችሁት እናንተ ናችሁ። በጣም በጣም ቴንክ ዩ ሶ ማች። በመላው ዓለም ላይ ያላችሁ ነው። ሌላው በዚህ በማፋለግ ስርዓት ላይ እንድታውቁልኝ የምፈልጋቸው በጣም ሁለት ኢምፖርታንት ነገሮች አሉ። የመጀመሪያው ይሄን ነገር የማደርገው በበጎነት ተነስቼ ነው። ክፍያ የለውም። በጣም ብዙ ወረፋ ነው ያለው። የራስ ላይፍ አለ፣ የራስ ስራ አለ፣ የአፕሊኬሽን ነገር አለ፣ ሌላም ሌላም ጥያቄዎች ሲኖሩ እሱንም መመለስ አለ። ከሱ ጎን ለጎን እያደረግኩ ይሄንን ነው የማደርገው እና አንዳንድ ልጆች ትዕግስቱ የላችሁ ወዲያውኑ ትልኩና ወዲያውኑ የሚፖሰት ነው የሚመስላችሁ። ወዲያውኑ የተላከው ነገርን ወዲያው አላደርገውም። ምክንያቱም አንዳንድ ልጆች አጻጻፍ እንኳን አትችሉም። ወንድሜን ፈልግልኝ፣ ስሙ እንትና ነው፣ የጠፋው በዚህ ዓመተ ምህረት ነው፣ በቃ ችግር ብቻ ነው የምትጽፉት። ለማፋለቅ ራሱን የቻለ እንዴት ብዬ ልንገራችሁ፣ ሲነበብ የሚስብ የሚያሳዝን ሆኖ ደግሞ እውነት ነው አንዳንድ አፋልግኞች ያሳዝናሉ። ግን የምትልኳቸው አጻጻፍ በጣም የሌለ ስለሆነ ቁጭ ብዬ ነው የማስተካከለው። አንዳንድ ጽሁፎችን ቤተሰቦቻችሁ የተገኙላችሁም ያልተገኙላችሁም ታውቁታላችሁ፣ እንዴት አድርጌ ጽሁፉን እንደጻፍኩላችሁ። ስለዚህ ያ ጊዜ ይወስዳል።
በዛ ላይ ስኬጁዋል ፖስት ነው ማደርገው። ስኬጁዋል ፖስት ማለት ኦሬዲ ኮ ፖስት ሆኗል። እኔ መቼ እንኳን ፖስት እንደምኖር አንዳንዱን አላቀው። ስኬጁዋል ፖስት ላይ በሰዓትና በቀን አድርጌ ለምሳሌ እኔ ተኝቼ ፖስት የሚሆን ነገር አለ። ምክንያቱም ስኬጁዋል ፖስት ላይ ነው የተቀመጠው፣ ፔጅ ላይ ማለት ነው። ስለዚህ በትዕግስት ጠብቁኝ። አንዳንድ ልጆች ትንሽ ትናደዳላችሁ፣ አንዳንዴም ትንሽ ትሳደባላችሁና ጉረኛ ነህ ይሄን ሌላ ሰው ቢሆን አሜሪካ ያለ ሰው ቢሆን ምናምን ትላላችሁ። አይ ዶንት ኖ ዋትኤቨር። ማንም ከየትም ቢልክ የሚልክበት ሀገር አይደለም፣ ሰው ስለሆንኩኝ ብቻ ነው። ሌላ ቅድሚያ የምሰጣቸው አሉ፣ ይሄንን አልዋሽም። በጣም ቅድሚያ የምሰጣቸው አሉ። የዛሬ 45 ዓመት የዛሬ 50 ዓመት የተለያዩ የጠፉ ሰዎችን ፈልጉልኝ ብላችሁ በጣም የድሮ ድብዝዝ ያለ ፎቶ የምትልኩልኝ ልጆች አላችሁ። አየዋለሁ። እውነት ነው፣ መፈለግ አለባቸው። መፈለግ የለባቸውም እያልኩ አይደለም። ነገር ግን ከረንትሊ አመት፣ ሁለት ዓመት፣ ስድስት ወር ምናምን ደግሞ የጠፉ የሚላኩ አሉ። አሁን ኢንኮመን ሴንስ እንኳን ብታስቡት የትኛውን ነው ባቀረበው ውጤታማ የሚሆነው? ልክ ነኝ አለ ቅርብ ያሉትን። ስለዚህ አንዳንዴ እንደዚህ አይነት ነገር ሳስቀድም ሰው ከሰው ትመርጣለህ አትበሉኝ። ማንንም አላቅም፣ ማንንም ከማንም አልመርጥም። ከማንም ምንም የማገኘው ነገር ስለሌለ ማለት ነው። ለህሊናዬ ብቻ እርካታ ነው የማገኘው። ስለዚህ በዚህ መልኩ ተረዱኝ። ወረፋ ላይ ያላችሁ ልጆች አላችሁ፣ ጽሁፋችሁ ገና የሚስተካከል ልጆች አላችሁ። አሁን እንኳን ቢያንስ ወደ 39 ወይም 40 የሚሆኑ ሆልድ አድርጌዋለሁ። ባለኝ ጊዜ ነው ማታ ስመጣ እንቅልፍ ሳልተኛ ምናምን ነው የምሰራቸው። ልክ ሰርቼ ስጨርስ እልካለሁ ለሰዎቹ። ቆንጆ ነው በቃ አሁን ፖስተው ሲሉ ነው የምፖስተው። ይሄንን ስለምትረዱኝ በጣም ነው የማመሰግነው። ሌላኛው ከዚህኛው ወጣ ያለ በፌስቡክ ላይ በተለይ የዚህ የሶሻል ሚዲያ አጠቃቀም አብዛኛዎቻችን ካደግንበትም ማህበረሰብ ትንሽ ለሶሻል ሚዲያውም ያለን የተበላሸ አመለካከቶች አሉና አንዳንድ ልጆች ሮንግ ዌይ በጣም ሮንግ ዌይ ሶሪ ለፕሮናንሴሽኑ በጣም ሮንግ ዌይ ፌስቡክን የሚጠቀሙ ሰዎች አሉ። ከነዚህ ውስጥ ለምሳሌ በሰው ስም አካውንት ከፍቶ ሰውን ማስደንገጥ፣ ገንዘብ መሰብሰብ፣ እነዚህን የመሳሰሉ ነገሮች በጣም እየተበራከቱ ነውና እዚህ ላይ እዮብ ካሳ የሚባል ይኸው እዚህ በስክሪኑ ላይ የምትመለከቱት ይህ ወንድማችን በጣም ጥሩ በጣም እጅግ በጣም ጥሩ የህይወት ምስክርነት ያለው የተለያዩ ትምህርቶችን በሜሬጅ በሪሌሽንሽፕ በተለያዩ ነገሮች ላይ የተለያዩ ትምህርቶችን የሚያቀርብ ነው ይህ ወንድማችን። እና በእሱ ስም ከአንድ ወር በፊት አካውንት ተከፍቶ ገንዘብ ይሰበሰብ ነበረ። ይህ ሰው እንደነገርኳችሁ በጣም ጥሩ ቤተሰብና በጣም ጥሩ ህይወት ያለው ነው። የሚኖረው አሜሪካን ሀገር ነው። ስለዚህ ሰዎች የሚያውቁት ሰዎች እውነት ነው የሚመስላቸው፣ በቃ እውነት ነው የሚመስላቸው። ነገር ግን ይህ የእሱ አካውንት አይደለም፣ የፌክ አካውንቱ ነው። እውነተኛው የእሱ አካውንት ነው የሚመስለውና እዮብ ካሳ ተከታዮቹ የሚሆናችሁ እሱ ገንዘብም አይሰበስብም፣ ገንዘብም የማሰባሰብ ፕላንም የለውም። ምንም አይነት የፋይናንስ ችግርም የለበትም። ይህ አካውንት የእሱም አይደለም። አሁን ያው በሪፖርት ተዘግቷል። እንዴት ነው በሪፖርት የሚዘጋው የሚለውን ሌላ ጊዜ በሰፊው ማሳያችሁ ይሆናል ማለት ነው። ይህ ሁለተኛው ደግሞ የምትመለከቱት የእኔ በጣም ቤስት ጓደኛዬ ነው፣ ሚዜም ነበረ። ሙሉቀን ይባላል፣ ሙሉቀን ማሞ። እሱም ነዋሪነቱ አሜሪካን ሀገር ነው። በእሱ ስም የውሸት አካውንት ነው የተከፈተው። ይህንን የውሸት አካውንት ክሬት አድርገው ምንድነው የሚያደርጉት? ገንዘብ ይሰበስባሉ፣ የማይሆን ነገር ፖስት ያደርጋሉ። እሱም ልክ እንደ እዮብ ካሳ የተመሰከረለት ህይወት ያለው ጓደኛዬ ነው። እኔ 100% መመስከር እችላለሁኝ። በትዳሩ በስራውም በሚያደርገው አክቲቪቲ ጥሩ የሚባል የህይወት ተሞክሮ ያለው ልጅ ነው። ስለዚህ በእሱ አካውንት ገንዘብ የሚሰበሰበው ውሸት ነው። ሙሌ እንዲህ አይነት ችግርም የለበትም ማለት ነው። በሶስተኛ ደረጃ ደግሞ የምንመለከተው የኔ የባለቤቴ ወንድም ነው። የሚኖረው አገር ቤሩት ሊባኖን ነው። እሱም በጣም የተመሰከረለት ጥሩ ህይወት ነው ያለው። ነገር ግን በእሱ ስምና ፕሮፋይል ምንድን የተደረገው ፌስቡክ የውሸት ነው ክሬት የተደረገው እና የማይሆኑ ነገሮች ነው ፖስት የሚደረገው። በተለይ እሱ ካለበት ፖዚሽን አንጻር ከሚሰራው ስራና ከሚያገለግለው አገልግሎት አንጻር ተሰሚነት ያለው ብዙዎች የሚወዱትና የሚያከብሩት ስለሆነ የእሱን አካውንት የሚያዩ ሰዎች በአጠቃላይ ወዲያውኑ ነው እንትን የሚሆኑት፣ እውነት ነው የሚመስላቸው። ስለዚህ እንደዚህ አይነት ደግሞ ፌስቡክ መንደር ውስጥ ስላለ በእኔም ሊሆን ይችላል፣ በአንተ በአንቺም በተለያያችሁት የፌስቡክ አካውንት ክሬት እየተደረገ ገንዘብ ሊለመን ይችላል ምናምን ምናምን። ስለዚህ ዳይሬክት ያንን ሰው ሳታገኙ ሳታወሩ ከስር በኮመንት ለመፍረድም መቸኮል የለብንም። ወደፊት እንደዚህ አይነት ነገሮች እንዴት ሪፖርት ተደርገው ይዘጋሉ? ቀላል ነው። ዊዝን ሰከንድ ፌስቡክ ይዘጋዋል ማለት ነው።
አይሆፕ እንግዲህ መናገር የፈለኳቸውን ፖይንቶች ተናግሬያለሁ። የመጀመሪያው ምስጋና ነው፣ ምስጋና የተወሰዳችኋል። ሁለተኛው ደግሞ በማፋለግ ስርዓት ውስጥ አሁን እየተከተልኩት ያለውን አሰራር ነግሬያችኋለሁ። ቴንክ ዩ ሶ ማች ስለሰማችሁኝ። በመጨረሻም እነዚህ ጓደኞቼና ቤተሰቦቼ ፌስቡክ በስማቸው የውሸት የተከፈተው እነሱን የማይወክልና እነሱ ያላደረጉት መሆኑን ለመናገር ነው የመጣሁት። ያው በቪዲዮም ከተያየ ረጅም ጊዜ ነው። ቴንክ ዩ ሶ ማች ጓደኞቼ። ማወቅ መልካም ነው፣ ያወቁትን ማሳወቅ ፍጹም በጎነት ነው። ላቭ ዩ ኦል። ሁላችሁንም ወዳችኋለሁ፣ ሁላችሁንም አከብራችኋለሁ። ባይ ቻው።